የዕለቱ ዋና ዋና መረጃዎች ከጅቡቲ ወደ አዲስ አበባ በባቡር ተሽከርካሪዎችን የማጓጓዝ አገልግሎት ተጀምሯል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከጅቡቲ ወደ አዲስ አበባ በባቡር ተሽከርካሪዎችን የማጓጓዝ አገልግሎትን በዛሬው ዕለት መጀመሩ አስታውቋል። በአገልግሎቱ በአንድ ጊዜ 240 ተሽከርካሪዎችን ማጓጓዝ ያስችላል ነው የተባለው። በዛሬው የማስጀመሪያ ስነ ስርዓትም 24 ተሽከርካሪዎችን አጓጉዞ አዲስ አበባ ማድረሱን የዘገበው ኢዜአ ነው። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን ዳግም የተከሰከሰው ግጭት አሜሪካን ስጋት እንዳጫረባት ገልጸዋል። የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ብሊንከን ጥሪ አቅርበዋል። ላለፉት 5 ወራት የነበረው የተኩስ አቁም የበርካቶችን ህይወት መታደጉና እርዳታ እንዲደርስ ማስቻሉንም ገልጸዋል። በቅርብ ጊዜ የተከሰከሰው ጦርነት ትንኮሳ የተሞላባቸው ትርክቶችና ዘላቂ የተኩስ አቁም እጦት እየታየ የነበረውን መሻሻል አደጋ ውስጥ መክተቱን ጠቁመዋል። በተጨማሪ ለጋራ ደህንነትና ለመላው ኢትዮጵያውያን ብልጽግናና እድገት ለማምጣት ሁሉንም ያሳተፈ የፖለቲካ ሂደት እንዲፈጠር የሚደረገው ጥረት እንደሚዘገየው ገልጸዋል። እንደገና ወደ ጦርነት መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ በሚጥሩት ላይ ሚና እንደሚጫወት፣ የሰዎችን መጠነ ሰፊ ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግሮች ያስከትላል ብለዋል። ብሊንከን የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋምና ለሰላም ውይይት ያለውን ፍላጎት መግለጹን መገንዘባቸውን ጠቁመዋል። በዚህ ወቅትም ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦትን እንዲያስቀጥሉ፣ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶችን ወደ ነበሩበት እንዲመለሱ ጠይቀዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅና ለሀገሪቷ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት። ሀገሪቷ ያጋጠሟትን ሁለንተናዊ ተግዳሮቶችን፣ ታሪካዊ ድርቅን ማሸነፍና ክልላዊ ደህንነትን ማስፈንን ጨምሮ ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል። ወቅቱ ለሰላም ውይይት የሚደረግበት መሆኑን የአውሮፓ ህብረት አስታውቋል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊስ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በሰሜን ኢትዮጵያ ዳግም ግጭት ማገርሸቱን የሚገልጹ ሪፖርቶች የሰላም ተስፋ ላይ ጥላ ያጥላል ብለዋል። ሁሉም ወገኖች ሁኔታውን ይበልጥ ከመባባሱ በፊትና ወደ ለየለት ጦርነት ሳይገባ ግጭቱን እንዲያረግቡ ጠይቀዋል። ወቅቱም ለሰላም ውይይት የሚደረግበት ጊዜ ነው ሲሉም ተናግረዋል። የተባበሩት መንግስታት ድርጅት በኢትዮጵያ በአስቸኳይ የተኩስ አቁም እንዲደረግም ጠይቋል። ኢትዮጵያ ከአምስት ወራት በኋላ ወደ ጦርነት መመለሷ እንዳስደነገጠው የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬ ዛሬ ከተመድ የጸጥታ ምክር ቤት ስብሰባ አስቀድሞ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ግጭት በመቀስቀሱ በጣም ማዘናቸውንና መደንገጣቸውን አስታውቀው ኢትዮጵያ ወደ ቀድሞው የተኩስ አቁም በአስቸኳይ እንድትመለስ ተማጽነዋል። አጠንክሬ የምጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት የሰላም ድርድርም እንዲቀጥል ነው ብለዋል። ጉተሬዝ በጦርነት በተመሰቃቀለው በሰሜን ኢትዮጵያ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጠውም በተጨማሪም ጥሪ አቅርበዋል። With the impact of the renewed fighting is having this morning on August 24th World Food Program warehouse in Mekelle. የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱቻሬች በሰጡት መግለጫ በትግራይ ክልል መዲና መቀሌ ከተማ የሚገኘው የዓለም ምግብ ፕሮግራም WFP መጋዘን መዘረፉን ገልጸዋል። ዱቻሬች ዛሬ ጠዋት የትግራይ ኃይሎች መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል በመግባት 12 ቦቲ የነዳጅ ታንከር 570 ሺህ ሊትር ነዳጅ ወስደዋል ሲሉ አሳውቀዋል። በቦታው ላይ የነበረው የዓለም ምግብ ፕሮግራም ቡድን ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለትም ተናግረዋል። የተዘረፈው ነዳጅ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል ነበር ያሉት ዱቻሬች ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸው ሰዎች ለመድረስ የሚሰራውን የሰብአዊ ድጋፍ ስራ ላይ ተጽዕኖ ይኖረዋል ብለዋል።
የተባበሩት መንግስታት ድርጅት ለሰብአዊ ስራ ሊውል የነበረው ነዳጅ ላይ የተፈጸመው ዝርፊያ አጥብቆ እንደሚያወግዝም ገልጸዋል። ይህ በእንዲህ እንዳለ አሜሪካ በመቀለ የህዋት ኃይሎች 12 የነዳጅ ቦቴዎች መውሰዳቸው እንደሚያሳስባትም ገልጻለች። ሀገሪቱ በአፍሪካ ጉዳዮች ቢሮ በኩል ባወጣችው አጭር መግለጫ ነዳጁ አስፈላጊ የነፍስ አድን ሰብአዊ እርዳታ ለማድረስ የሚውል ነው፣ ለኢትዮጵያውያን የሰብአዊ ድጋፍ እንዳይደርስ የሚያደርጉ ማንኛውም አይነት ድርጊት እናወግዛለን ብላለች። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊ ድርጅታችን ለእርዳታ ስራው የሚያውለውን 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቀዋል ብለዋል። ምግብ ለማድረስ ነዳጅ ከሌለን በሚሊዮኖች ይራባሉ ያሉት ቤዝሊን ድርጊቱን የሚያስቆጣና አሳፋሪ ብለውታል። አሁኑኑ የተሰረቀው ነዳጅ እንዲመለስም ጠይቀዋል። ከውጭ አሜሪካ ከ25 ዓመታት በኋላ ለመጀመሪያ ጊዜ አምባሳደሯን ወደ ሱዳን ልካለች። ዩናይትድ ስቴትስ ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ ሱዳንን ማስወጣቷ የሚታወስ ሲሆን ከ25 ዓመታት በኋላ የመጀመሪያውን አምባሳደር ወደ ሱዳን ልካለች። አምባሳደር ጆን ጎፍሬን በዋና ከተማዋ ካርቱም እንደደረሱ በትዊተር ገጻቸው ላይ ማረጋገጫ መረጃ ይፋ አድርገዋል። ሱዳን እንደ አውሮፓውያን አቆጣጠር በ1993 አልቃይዳን ትደግፋለች በሚል ክስ በአሜሪካ ጥቁር መዝገብ ውስጥ ስፍራ ነበር። ከ1992 እስከ 1996 ባሉት ዓመታት የአልቃይዳ መስራች የሆነውን ኦሳማ ቢንላደን ማስጠለሏን ተከትሎ ዩናይትድ ስቴትስ እርምጃውን መውሰዷን ተዘግቦ ነበር። እንደ አውሮፓውያን አቆጣጠር በ1997 ዩናይትድ ስቴትስ በሱዳን ያለውን ውክልና ከአምባሳደርነት ወደ ኃላፊነት ደረጃ ዝቅ በማድረግ የኢኮኖሚ ማዕቀብ መጣሏ ደግሞ ይታወሳል። የጎረቤት ሀገር ሶማሊያ ፕሬዝዳንት ሐሰን ሻህ መሐመድ አልሸባብን ለማጥፋት ሁሉን አቀፍ ጦርነት ለመክፈት ቃል ገብተዋል። ፕሬዝዳንቱ ስልጣን ከያዙ ወዲህ ለመጀመሪያ ጊዜ ባወጡት መግለጫ የሶማሊያ ሕዝብ የሰላም ጠላት በሆኑት ጨካኞች ላይ ለሚካሄድ አጠቃላይ ጦርነት ያዘጋጅ ሲሉ ጥሪ አቅርበዋል። የሶማሊያ ሕዝብ ማብቂያ በሌለው የሐዘን መግለጫና ሐዘን መሰላቸቱን አውቃለሁ ያሉት ፕሬዝዳንቱ አሸባሪው ቡድን በሚፈጽመው በእያንዳንዱ ግድያ እጅግ የተከበሩ ሰዎች እየሞቱ ነው ብለዋል። ፕሬዝዳንቱ ስልጣን ከያዙ ወዲህ ከባድ ነው የተባለው የአልሸባብ ጥቃት ባለፈው አርብ ሞቃዲሾ በሚገኘው በሀያት ሆቴል ውስጥ ተፈጽሟል። በዚሁ ጥቃትም 21 ሰው ሲገደሉ ሌሎች 117 ሰዎች ደግሞ ቆስለዋል። የሶማሌው ጠቅላይ ሚኒስትር የሀገር ውስጥ ጉዳይና የውጭ ጉዳይ ሚኒስትሮች የተገኙበትን የብሔራዊ የጸጥታ ኮሚቴ ስብሰባ ያካሄዱት ፕሬዝዳንት ሙሐመድ ህዝባችንን የሚያጠፉት አሸባሪዎች የሚቆጣጠሯቸው አካባቢዎች ነጻ እስኪወጡ ድረስ ቡድኑን ለማዳከም ቆርጠን ተነስተናል ብለዋል። ይህንንም መንግስታት ቅድሚያ የሚሰጠው ጉዳይ መሆኑን ገልጸው የእቅዱ ዝግጅትና አተገባበሩ እየተካሄደ መሆኑን ማስታወቃቸው ዶቼ ቬሌ ዘግቧል።